እሺ፣ በጣም በጣም ደስ ብሎኛል ስለተገናኘን። በእውነት እስኪ አንዳንድ ጨዋታዎችን አብረን እንጫወታለን። ዝግጁ ናችሁ? ዝግጁ። ያው አብዛኛው ሰው የሚያቀኝ ቾቻ ማጂክ በሚለው ነው እንጂ ኤፍሬም በሚለው ብዙ ሰው አያውቅም፣ እና የሚዲያም ስም ስለሆነ ያው ዛሬ እናንተ አውቃችኋል። እሺ፣ ቀለል ያለ ነገር ነበር ያሰብኩትኝ። ከእናንተ መካከል እስኪ አንድ ሰው እናምጣና ማርቆስ በረከት ይቀርበረከትዜዶዜዶ ማጂክ ወዳለሁ በአሁን እውነት ታው ዜዶ በጣም ከኔ በላይ ሾደ አይደለም ግን አዎ አይ እንደዚህ ቁም ይቆልቁም ይታየዋል አላልነሱ አዎ እኔ ነኝ ፈስ ማስፈሳት ሊሆን ይችላል። ቀረጻለኝ አረፍ በል ወደ ውጭ በላ ከበል። እሺ ዜዶ ዝግጁ ነህ? አዎ። እንደዚህ ብለህ ቁጭ በል። አዎ ደረት ነፋ። የስ እሺ እሺ እጅህ እንደዚህ በል። የስ ይሰማል ድምፅ አይደል? ናይስ። እስኪ እንደዚህ አድርገህ አንበሳ በደንብ ተመልከት። እሺ እያየ ሎክ እንዲህ በል እስኪ። ኦ ማይ ጋድ! እንዴ እንዲህ በጣት አስወለድክ? ዋው ያው አየኝ። እሺ እሺ አንጣት ሰ ይሄ አውቄ ነው ያሳየሁት። እሺ ነው ያዝልኝ። እኔ ጉድ ናይስ። እሺ ዜዶ ካርታ ተጫውተህ ታውቃለህ? አዎ። ስለዚህ በደንብ ስለ ካርታ የተወሰነ ያክል ታውቃለህ ማለት ነው? ብዙም ባይሆን። አዎ ብዙም ባይሆን። እኔ በጣም ነው የምወድህ ታውቃለህ። እሺ በጣም በስ። እሺ የፈለኩን ካርታ አንሳ እስቲ። የፈለኩን አንሳ ለእኔ ማሳየት ይችላል ለተመልካቾችም፣ እና ከቻልክ ፊርማን ብታሰፍርልኝ በጣም ደስ ይለኛል። ከላይ ተበደር ያለው የሚል እንዳይኖር ነጩ ላይ ፈረም ሙሉውን ቸከቸከብኝ። ናይስ። ይሄ የዜዶ ፊርማ ነው። ሉክ እንዳረሳ ጌም ነው የማጫወተው፣ ቀለል ያለ ጌም ማለት ነው። ካርታ ማደባለቅ ይችላል መፈወዝ ምናምን ማለት ነው። እዚህ እንደዚህ ስጠኝ፣ ፈውዘው፣ ያዘው፣ ፈውዘው፣ ወይም አደባልቀው። እንደሱ ነው የምችለው። የስ የስ። አሁን በዚህ ይሄኛውን አመታት ምተው። ናይስ። እስቲ ይሄ አንተ ካርታ ነው? የሉማ ከዚህ ውስጥ ስንት ነበር ያንተ ካርታ? ሶስት። በምን በልብ አይደለ? እስቲ ከዚህ ውስጥ አለ ሶስት ልብ ይታያል? ኖ ኖ አይታይ። እስቲ ከዚህ ውስጥ ይታያል ሶስት ልብ? አይታይም። እዚህ ውስጥ የለም ማለት ዋይ። እዚህ ጋ ሜቢ ምናልባት ዚስ ዋን ኖ። እሺ በጣም ይገርማል። እየተያየን ይላል እየተያየን። እሺ ዜዶይ፣ ለምሳሌ እችን ስልክ አንዴ ልክፈታት እና አንዴ ሶሪ ኖት ልከፍትልህ ነበር። አስቀድሜ ጽፌ ያስቀመጥኳቸው ኖቶች ነበሩ። ኦል ኖትስ። እሺ ናይስ። እንግሊዘኛ የሚያነባለ ብያቴላው በጣም የመጀመሪያው ድርጊቶች አክት ናቸው እንዳለ ማለት ፕሌይንግ። በጣም ልምጣ። ኧረ ያብጣል ሰውነት ለሚለው ቁራሌሮ ሌ ቁራሌሮ ሌ አይደለ። እሺ ወይ አንዱ ነው። እሺ በቃ የዘጠነኛው
አንበባ አይ አንበባ ብቻ ነው ቴኪንግ ቴኪንግ ያክ ድርጊቶች አሉ እዚህ ውስጥ ማለት ነው ስጋም ታስላለ አይ አንዴ ቃል ቢዚ ኮመኛ ነው አሶ እንግሊዘኛ ኮመኛ ነው አሳመን ዘራኛ በቃ ችግር የለውም ብቻ ደምስ እዚህ ጋር እንዳለ ድርጊቶች አሉ አዎ ለምሳሌ ታክ አንተ ማጂክ መስራት ጀመርክ እሺ ሙሉ ጎዶሎ የሚባል ቁጣ አለ አይደል ጎዶሎ ቁጣ ወይስ ሙሉ ይሻላል ይሻላል አረ ሙሉ ኦኬ ሙሉ ካንድ ስካስ የሆነ ቁጣ ያስ ያስክ ይዛል እርግጠኛ ነህ ካንድ ስካስ ካለ ያው አንድ ሙሉ ነው ጎዶሎ ሙሉም ጎዶሎ ማለት ነው ረጅም ከሆነ ሙሉ ጎዶሎ አንድ ጎዶሎ ማለት አረ አንድ ሙሉም ጎዶሎ ማለት እሺ ለምሳሌ ሙሉ 246 የሚባሉት ናቸው። ከዚህ ጋር ድርጊቶች ካሉት ውስጥ አንተ ቁጥርህን አስበው። ኦኬ ለኔም እንዳነገረ ቁጥር ላይ ያለውን ድርጊት በቃለ መያዝ ብቻ ነው ግን ቀላልም ቁጥሩ ላይ እዚህ ጋር ድርጊቶች አሉ የተርታውን ቁጥርህን በቃለ መያዝ እሺ እሺ ያስከው ታቋለህ አዎ የምን ድርጊት ነገር ነው እሺ እዛ ጋር ደግሞ እኔ ምን አደርጋለሁ ደፍተር አለኝ ጽፈዋል ለመጻፍ ሞክራለሁ ማለት ነው ኦኬ እሺ አልከለጣለኝ ነህ እሺ ማከረኝ አለች እሺ ሶ ስለ ድርጊቱ አስብ እሺ አይኔ ነኝ የነገርከኝ ነው አይደል ንገረኝ እሺ ኦኬ ኦኬ ኦልሬዲ ኮኔክትድ እሺ ሶ እንዴ መ አለበት በአማርኛ አስተርጉም ድርጊት ነው አይደለ ወደ አማርኛ አስተርጉሙ መ አለበት አይደል አውቀዋል እንዴት ነው ግን ያወቀው የኔ ግምት ነው ኦኬ እሺ እሺ ሌላ ነገር ሊሆን ይችላል ሶ አይንን ጨፍነስ አይንን ጨፍነና just ስለ ድርጊቱ አስብ ይሄ የኔ ግምት ነው እዩ ናና ጢ ካለው የኔ ግምት ነው እሺ ኦኬ ላይክ ድርጊት ነው እና ምን የሚደረግ ነገር ነው እሺ አሁን ዘይዶን አሁን just imagine attention ወደ ራስ አድርገ ላይክ ምታደርገው ነው አይ አይንን ጨፍ አዎ ምታደርገው ነገር ነው ምናምን ያው አክተ ስለሆነ ሁሉም ለማወቅ ቀላል ነው ግን ምን እንደወሰድክ ማወቅ ይከብዳል ስለዚህ የምታረገው ነገር ነው አይደል ኦኬ እሺ አይንን ጻፍ ለተመልካች አሳይታቸዋል አዎ እያየን አዎ አይተን ስንቴ ነው የምታረገው በቃ አራቴ አራቴ እሺ እሺ አይንን ጻፍ ነው just imagine ልታደርገው ማለት ነው ኦኬ እሺ ታ ከሰው ጋር ነው ብቻ ነው ተረጋ ብዙ ጊዜ ከሰው ጋር ነው ታሳየን ያዝልኝ እንደዚህ አጨምደብ ተደርጎ ነው የሚያዝ ናይስ እሺ ሶ ምን አይነት ስሜት ይሰጣል ምን ድርጊቱ ማለት ነው ደስታውን ሁሌም ደስታ አለ እሺ አሁን ለምሳሌ እኔ እናንተ እኔ ካንተ ጋር ሆኜ ባረግ ይሻላል ወይስ ብቻዬን ሆኜ ባረግ ይሻላል አይ አንድ ላይ ብናረገው እሺ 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 ሶ አሁን እዚህ ጋር የኔ ግምት አለ አይደል የኔ ግምትና እሱ ያሰበው አብረን ያየነው ልክ ከሆነ በቃ እኔ ራስ ብገረማለሁ ማለት ነው እዚህ ጻፍኩልህ ማለት ነው አንተ ይፈልክ የራስን ቁጥር ነው ያስከው አይደል ሶ አንድ ድርጊት አስባል ከነዛ ውስጥ ፕሌይንግ ሊሆን ይችላል ሶ እዚህ ጋር ደግሞ አንድ ጽፍ ያለው ከተመልካች ያዩ ማለት ነው አሁን 1 2 3 ጮክ ብለህ ምን እንደሆነ ነገሩን እናገራ ኦኬ 1 2 3 መብላት ዋት ምንድነው መብላት ኢቲንግ መብላት ድርጊቱን እኮ ነው ድርጊቱን እየተናገርኩ መብላት ድርጊቱን ያየ መብላት ነው እስቲ እርግጠኛ ነን መብላት ነው ተመልካች ችግር አስቂ አንዳንዴ ያጋጥማል እንዴ ምድረ ቢለው እዚህ አዴ ኦማይ ጋድ የመጀመሪያው ምን ነበር አሳርገባው ይነግራል እስቲ አሳየን አቆ ለካሜራም በደንብ መብላት ነው
ቹቻ ማጂክ በጣም አዝናንቶናል በጣም አዝናንቶናል ቴንክ ዩ በጣም ጎበዝ በጭብጨባ አንሸኘዋለን ቹቻ ከመሄድ ያዝልኝ እዚህ ጋር ምንድነው ያለው ፕሪዲክሽን ይባላል አስቀድመን ያስቀመጥነው አንድ እቃ ግምት ማለት ነው ግምት አሁን ኳስ ጨዋታ ላይ ምናምን ነገር ሲጫወቱ ኳስ ተጫዋቾች መጨረሻም የሚወጣው ግምት አለ ምናምን ያው ማንንም አያውቁም ማንንም ሰው እኔ ግን አውቃለሁ እሺ አቄ ነው እሺ አሁን አንድ ጨዋታ ጫውታችኋለሁ ብዙ አርቲስቶች አሉ ኢትዮጵያ ውስጥ እዚህ ጋር ለምሳሌ ማሊላ ቴዲዮ ቴዲ አፍሮ ቴዲ አፍሮ እሺ ምንድነው አለማየሁ ታደሰ ኤልያስ መልካ ኦ ግርማ ከዛ መሐሙድ አህመድ ብዙ ሰዎች አሉ በጣም ብዙ ሰዎች አሉ ለምሳሌ ከነዚህ አርቲስቶች በጠቅላላ ማለት ነው እንደዚህ ታርገልኛለ ካሜራውም ያየዋል ሁሉም ሰው እንዳየው እኔ ብቻ ላይው ማለት ነው ምንድነው ታደርገው አንተ በዚህኛው እጅህ ያዘው ደስ የሚል ቦታ እንደዚህ አረጋግና ታቆማለህ የፈለክበት ቦታ ማንንም ማያስቀር አቁም ምትለኝ አንተ ነህ የራስህ የፈለክበት ቦታ ከዛ አስቆም የፈለክበት አቁም በቃ ግለጣው ለተመልካች አሳይ ለኔ እንዳታሳየኝ ካሜራው በደንብ እንዳያደርግ አንቺ እንዳትናገሪ እሺ እስቲ ለኔ እሺ እኔ ዝራለሁ ለካሜራ በቃ ኦኬ እዛ መዝጋት ይችላል ዝጋው በቃ እሺ ዝጋው በቃ ወይ ችግር የለም ማልቋል ይሄው አሁን ሁላችሁም የሆነ አርቲስት አይታችኋል አይደል አንድ አርቲስት አይተናል ሁላችሁም ማለት ነው ሶ የማወቅ ቻንሱ ትንሽ ከባድ ነው ግን ያው ልገምት ይችላል ግምቴ ብቻ አይደለም አስቀድመን ያዘጋጀው ነው አይደል እዚጋ እንዳታባራ ግን ያሹ ነበር አንድ ወረቀት አለ ብያችኋለሁ እንግዲህ ይሄ ከሆነ ከተሳካ በቃ ተውኛል እሺ እዚጋ አንድ ስዕል አለ ሰው ጥያቄ ጠይቃለሁ የሰውየውን ስም ጮክ ብለህ ለተመልካች ትነግረናለህ ማለት ነው 1 2 3 ስዕል ማለት ነው አሁን አይደለም ካሜራ በደንብ አንድ ጽሁፍ ይታያችኋለሁ እሺ እዚህ ጋር ቹቻ ማጂክ ይላል የማን ነው እኔ ማን ነኝ ቹቻ ማጂክ የራሴ ስም ነው እና እዚህ ጋር ደግሞ አስቀድሜ ጻፍኩት አለ ብያለሁ ሁላችሁም አይታችኋል አይደል ሶ የአርቲስቱ ስም ወይ የሰውየው ስም ወይ የዘፋኝ ወይ ደግሞ ፊልም ሰር ስም 1 2 3 ጮክ ብለህ ሮፍናን ያ እርግጠኛ ሮፍናን Oh my god! ይሄ prediction በጣም የሚገርም ነው ምክንያቱም እኔ ለእናንተ ማብራራትን ፈልገው አልደምስ ምንም ያሰብኩት ምንም ዝም ብዬ እንደዚህ አረክ ገለጥኩት እሱ እንዴት እንዳደረገው ቢነግረን አይሻለም እንዴ በጣም የማደንቀውና የምወደው ድምጻይ ስለሆነ የሰጣኝ I like ሮፍናን ዋው አጨብጭቡልኝ ይሄ ምንድነው? ይሁን የዘይት ማድረጊያ ማለት ነው። ፍልፍሉ ያቀዋል። አህ ታቀዋል። እሺ። ያስልኝ? Yes. ሶ ይፈሳል አይደል? አህ ወደም ተመልከቱ። አይፈስ አለ አይደል? ተደፍቷል። አህ ተደፍቷል። አህ አይደል? እናንተ ጋር ላሳያችሁ። አቅምስ። እሺ። አሁን ፍልፍልን ወደ መድረክ ጋብዙልኝ ፍልፍሉ ቆም እዚህ ጋር አሁን አብረን ማጂክ እንሰራለን ዝግጁ ነህ አዎ ያዝ እንደዚህ በል እንደዚህ በል ያስ እዛ አ ይሄው ነው ማጂክ
አይደለም አይደለም አሁን ኢማጂን አድርግ አስብ ባይምሮ ማለት ነው አማርኛ አድርግ አስብ እኔና አንተ እኔና አንተ ውሃ እየጠጣን ነው ያዝ እሺ አስጠጋ ምንም ታንበላ አቸግር ይለ እሺ ጠጣ ልጨልጠው እሺ ጨልጠው አለ ይሰማል እሺ ይሄ ባዶ ነው ይሄ ማሽ ለድገም ችግር የለውም እሺ ጠጥታል እርግጠኛ ነህ ጠገብኩይስ አልጠገብ ጨመር ይጨመር እሺ እሺ ጠጣ ልክ ነው አሁን ምን እናደርጋለን ጠጥታ ልጅ ውስጥ አለ በያስባል ሁሉም አይተዋል እጅህ እንደዚህ በልሲ ምንድን ነው? የመላኩ ረመዳን እንዴ? አራግፉልኝ how can ከዚህ በኋላ አሸነ በጣም አመሰግናለሁ ቹቻ ማጂክ እቺ ጋር ገና አመሰግናለሁ በመጨረሻ የምትለው ነገር ካለ አንተም ሰው እንዴት እንደሚያገኘህ እሺ ያው ያኔን ስራ አብዛኛው ጊዜ ዩቲዩብ እና ቲክቶክ ላይ ነው የምሰራው ቹቻ ማጂክ ቀደም ወረቀቱ ላይ እንዳያችሁ እዛ ላይ ዩቲዩብ ላይ ማግኘት ስላላችሁ ዘና ፈታ ማለት ስላላችሁ እኔም እዚ መጥቼ ስለተገኘው በጣም በጣም አመሰግናለሁ ወዳችኋለሁ አንድ ያቂ እሺ አንተ ቀደም ኖ አንድ ጥያቄ ልጠይቅ በምትሰራቸው ማጂኮች ላይ ስፒሪቹዋል መንፈሶችን ትጠቀማለህ ነው ያልጠቀም ምንም ነገር የለም መንፈሳዊ ጉዳይ የለበትም በዚህ ጉዳይ ላይ ዘዶን አስተካክከ ለመናገር ጥበብ አንዳንድ ጊዜ ብዙ ነገሮችን ወደ ኋላ ያስቀሩን ጉዳዮች አሉ። ይሄ ጥበብን የተሰጠናል ከሰለሞን ጀምሮ በእግዚአብሔር የተሰጠን ጥበብ አለ። የሰዎች አይምሮ ክሬት የሚያደርጉት ነገር ከመፍራ አሁን እኔ ፈርቻለሁ ለምሳሌ በሌላው ዓለም ግን አሜሪካን ጎት ታለንት ላይ የምታዩት ነገር ግን የሚገራረሙ ነገሮች ይሰራሉ። ከጥበብ አኳያ እንድናየው ልጁን ማበረታት ስላለብን አንድ ጊዜ አሁን ለሰራው ስራ እቺን አበባ ሽልማት ተሰጣዋለሁ። ይቀየረውና አጨብጭው ለልጅ ነው ልጅ ሊሰራ ይችላል። እኔ አንድ ጆክ ቲፕ ላርግልህ በቆምክበት አንድ ጆክ ቲፕ ላርግልህ ሰውየው 5000 ብር ነው ደሞዜ አለ። 10000 ብር የቤት ኪራይ ይከፍላል። 10000 ብር ላስቤዛ ይሰጣል። 5000 ብር ለሚስቱ ጸጉር መሰሪያ ይሰጣል። ስራ ምንድነው ሲሉት አስማተኛ ነኝ አለ። እኔ ደሞ ማቀው ሰውየው 8 ልጆች አሏቸው። የመጨረሻው ልጃቸው ትርቴት ከትርቴት መጥቶ አባዬ ነገ አስማት ቤት 15 ብር ወስክ መቀበላለብ ለምን አስማተኛ ስለሚመጣ የመግቢያው ዋጋ እንዴ እኔ ስም ቤተሰብ ያዘለ የለም በአምስት ብር ያሳያችሁም አራሳይ ማ 15 ብር ካልሆነ ምናምን ሲል የለኝም እንደውም እና ታዲያ አስማት ማየት ልቀር ጓደኞቼ ገብተው እኔ ያሳያለሁ አባዬ ትችላለህ እንዴ በችልማ ነው በ90 ብር ደሞ 8 ቤተሰብ ማስማት ቹቻን በቹቻ ማንሸኝ ማለት እጅግ አድርገን እናመሰግናለን።